የገንዘብን ጣዕም ማወቅ ትፈልጋላችሁ እንግዲያውስ ታላችሁ ለሚወጣው ላብ አፋችሁ ውስጥ እስኪገባ ጠብቁና አጣጥሙት ያኔ ገንዘብ ጥቅሙ ምን እንደሆነ ይገባችኋል በጣም ላባደረኝ በላቤ የምኖር سلام سلام ودي يوتيوب بيتسويتش سلاماتكم بزي تيبل يالكو انغدي توكس نغر كزيم كزام يتسبسبون لنانته زنا فتا ياراغال انديوم اداديس نغروچين ياسايال بي يمغمتاون نغر سبسب بارگيلاچو جيلاچو متچالو كنانته ميتطبقو انغدي اچين نغر كومكوم مارگاچو يراساچون استايتنا انغدي كوددداچوت لايك كالوددداچوت ميت يتلمدچو ديس لايك ارگاچو اندنزنانا يتيياكو انغدي كتتا ود پروگرام يگبالاچو الو ملكام گزي يونلاچو አይ ዘመን ባደለው ሹመኛ በቀጥሩ ፈቃጅ ከልካዬ ወንድም ያንገቱን ደፍቶ ተንቀንጥሏት ባይ መጣሁኝ ቢሳነኝ መዋል ማደሩ ያለኝን ቋጥሬ ላኩኝ ሆነው የወንድም ግብሩ ارحب يا دكمني بتعطف عنجتي اوقات فلكونجي غير نماجتي مجمول لينينا لتنكرغني تمس وتواداري درسانيني سوي اللهم بلون دنس ساناكين زاري من دتلات رقاك مرقتين نقم من دزاريه سيهون التايين أبات يليل أولود ونفيد سلطنيا أردو باك شكروني على أردو ولا تامتي بيتي كنت شكر كسر باك أدك قفر نورو داقتونو بني أدك قفر ونيني كسو كسو دي وندم ما تشعر وندم كومة كتار دي وندم مش عدل وندم ما عدل باك عايزو بلين كفتوني لاندي عايزو ميلين قوات دنيا قوات إلي በቃ ደግፉኝ ለሎት እኔም ሰው ልሁን እንዴ ቤተሰብ በመጦር ያድሜ እሺ የነሱን እንጀር ዱቄት ይያርኩ ወጣት ጥራተኛው ይሄ ልጅ አስተዋሳችሁት የዛሬ 6-7 ወር ራሱን ታንቆ ያጠፋው ኢኮኖሚካል ችግር ስላለበት ያመናቸው ሰዎች ስለከዱት በዙራ ማንንም እንደሌለ ስለተረዳ መረዳት እንዳለበት ያወቀ ነገር ግን እንደዚህ ልጅ ከመናገር ራሱን አጠፋ አያቹ ዛሬ ሶሻል ሚዲያ ላይ ይወጣቹ ይሄ ልጅ ሁለት ግራ አለው ሁለት እጅ አለው ጤናማ ነው የሰው ልጅ አይምሮም ጤና ያስፈልጋል ይሄ ልጅ ይሰራ ነበር ከሰርኩን ያለው ስለዚህ እርዱኝ ያለው ስለዚህ ሻይ ቡና ምትሉበትን ረርታችሁት ወንድማችን መንገድ ቢል ምን ችግር አለ ምን ችግር አለ ታንቆ ሞቶ ከንፈር ከመምጣት አሁን በቁም ይያለ ብንረዳው መልካም ነው በያስባሉ እናንተ አይመስላችሁ የእርዱኛ ለው ልጅ ማለት ነው አንድ አንድ ልጆች ሀብታም ለሚሰጠው ደሃቂቱን ያካላለች አያቴ ሀብታም ለሚሰጠው ያዘነ ሰው ይሰጣዋል ምን አቃጠላችሁ አሁን ታሙ ምትባል ሰውዬ አሁን የሥራ እንትን አሳያለሁ ምናምን ኢትዮጵያ ላይ ዛሬ ሥራ ራሱ መስራት ከሌለክ በሚሊየን ከሌለክ ሥራ እንኳን መስራት የማይቻልበት ሀገር ነው ብር እንኳን ቢኖርክ አፋን ኦሮሞን በኩ ከተባል ከሥራ ቦታ ራሱ ተከለከላል ዝም ብለ ደሃል ሀብታም ለሚሰጠው እናንተ ምን አገባችሁ እስቲ በቃ ያዘነ ይስጣ ያላዘነ ደግሞ አይቶ ይለፈው ምን አቃጠላችሁ አቤት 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 መቀኝነት ያላለፈልን እኮ ለዛ ነው መቀኝነት ስለምናበዛ እኮ ደሃ ሆነን የቀረነው ደሃ ሆነን የቀረነው መቀኛ ስለሆነን እርዱት የፈለጋችሁ ማንንም አትተሱ ለጁ በቃ ቸግሩኛ ነ እዚህ ጋር ስጡኝ ለለውጥ ነው ያለው ገብቷል 30 ምናምን እንደዚህ ያለ አይደለ 3000 ብር 2000 ብር አይደለም ያለው ዶነ ነገር ስጡኝ ልቀየር ለለውጥ ነው ምን ያይጌሽ አርነ ቸገር ለውል ያለው ነገር እኮ ከባድ ነው ገብተሻል አይደል የተማርሽበትም ውጤት እኮ በቋንቋ ይቀር እየተባለ ነው የትም ስራ ሲሄድ በቃ ስራ ልሰራ አልቻልኩም እያለ ነው ሁለት አመት ሆነኝ ቁጭ ብዬ ገብቷል አይደል መስራት የሚፈልግ ሰው ነው መለወጥ የሚፈልግ ሰው ነው በሰውች ማገዝ የሚፈልግ ሰው ነው ግን አሁን ለካለው ሪጎራ ጋር የለም መለ የለም ገብቷል በምን ልቀየር አለ ገብቷል የታማረ ልጅ ነው ብዙ ነገር ያደረገ ልጅ ነው
ግን እንዳለ ውጤቱን ደቅ ብሏል ግዴታ በዛኛው ቋንቋ ተቀይሮ እስኪመጣ ምናምን ግዜ ይፈጃል እስከዛ የሆነ ነገር ስጡኝ ዘብበሉና የሆነ ነገር በቃ ልቀይር ነው የሚለው ገብቷል ስጡኝ ነው ያለው በቃ ያራድዬ ልጅ ነው ይመቸው በቃ እዚህ ጋር ያለነው እንዳለ ቲክታክ ላይ በሙሉ ከኔ ጀምሮ አሁን እኔ ለምሳሌ ሰጠዋለሁ ለምን መሰለ ቸግሩኛል ስጡኝ ልልውጥ ስላለ ገባለታለሁ አካውንቱ ምናምን ዘጋ ደቀርቆታል ሰጠዋለሁ በሚገርም ሁኔታ ማለት ነው ተሙዬ አንቺ ግን ዝም ብለሽ እዚህ ጋር አየር አትያዥ ምናምን የሌለ ይደብራል ገብቷል እዚህ ጋር ሙድ ምናምን አታቆርፍጂ አንቺ ከሳሽ እንደው ማበረታታት ነው ያለብሽ የሆነ ነገር ለሱ የሆነ ነገር እናርግለት ነው ማለት ያለብሽ ገብቶሻል ለምን ነገም አንቺም ሰው ነሽ ገብቶሻል ልትወርቂ ትቻለሽ አሁን እዚህ ጋር ካለሽ ላይ ልትወርቂ ትቻለሽ ተሙዬ እዚህ ጋር መንቃት አለብሽ መንሸት ነው ልጁ ደግሞ በሚለው ነው እዚህ ጋር የነገረ ምንድን ነው አንቺ አትማንኝም እንዴ ኧረ በስቅያሹ በቃ አየር አትያዥ ብራዘር አዎ በእውነት ሰሞኑን ደግሞ በጣም ትልቅ ቫይራል የሆነ ፕሮግራም ነው ይሄ ነገር በሁሉም ቦታ ላይ እየተነጋገሩበት ያለ ነገር ነው በጣም ያሳዝናል ሁላችንም ህይወት ውስጥ እንደዚህ አይነት ሰዎች ያጋጥሙናል ነገር ግን አንዳንዴ አንረዳም ነገር ግን ያ ነገር ካለፈ በኋላ ከንፈርን መጣለ ማለት ይችላል ማለት ስትረስ ነው እንግዲህ ዋናው እንደዚህ አይነት ነገር የሚያመጣው ማለት ነው ግን ሰዎች በገንዘብ ብቻ የተቸገሩ ይመስለናል ሰው ተቸገርን ሲል ማለት ነው አሁን ይሄ ልጅ እንግዲህ በብዛት እንደማየው የተቸገረው የገንዘብ ችግር ሳይሆን ያስተሳሰብ የርዳታ ከጎን ያለው የሚል ሰው እርዳታ ነው የፈለገው ማለት አንዳንድ ሰዎች በህይወታችን አጋጥሞናል እኔ ራሱ እንደዚህ አይነት ነገር ከዚህ በፊት አጋጥሞኛል ጊዜ ይገላለው በሚል ነው እንጂ በጣም የሚያሳዝን ታሪኮች እናቃለን ሁላችንም እና በስራ በማጣት ከስራ በመባረር በመናምን ሰዎች ቶሎ ውሳኔ መወሰን ያቅታቸውና ራሳቸውን ይደነግጡና ወይም ስትረስ ውስጥ ይገቡና ራሳቸውን እስከማጥፋት ይደርሳሉ ቅድም ልጅ እንደተናገረው ማለት ነው ይሄ ልጅ ግን አውጥቶ አፍጦ ራሱ እውነቱን ነው የተናገረው ከውስጥ ያለውን ነው የተናገረው እና የሚፈልገው የሰውም ሐሳብ ሊሆን ይችላል ትልቅ ነገር ነው የሰው ሐሳብ መናገር ራሱ ማለት ነው እንደ ብር የሚቆጠር ነው አንዳንድ ሰዎች ከውስጣቸው ያለውን ጭንቀት ለሰው መናገር ይፈልጋሉ ሰው ከሌለ ከየት ይመጣል እና ይሄን አይነት ነገሮች ስለሚያጋጥሙ እንደው ብዙ ነገር አላብዛባችሁ ለማንኛውም በአካባቢያችሁ ያለ ጭንቀት ያለበትን ሰው በሐሳብ በገንዘብ ብቻ ሳይሆን በሐሳብ መደገፍ ማለት የሚናገረው ነገር ካለ እንዲናገርና እንዲያወጣ ማድረግ ስለሆነ እንደዚህ አይነት ነገር አንለፍ ይያልኩኝ እንግዲህ ዛሬ ፕሮግራሚን በዚህ አይነት ነገር ጀምሬላችኋለሁ እንደሚመቻችሁ እርግጠኛ ነኝ እስቲ ሌሎች ደግሞ ምን አሉ እንመልከት ارحابي يا دكمن بتعطف عن جتي وقت فلك ونجي غير نماجتي مجموع لالينينا لتنكر قني تميس وتواداري درسانينيني يونا فيديو يا عندي لجب لاندي رد عمي فلك لجب نامن بزي لش فيديو مكنات لولا التكفلوان امي ردو نام ما يردو يتن كولاتشن بزات ያለውን ሁኔታ እየተዋወቀ አገር ቤት ያለውን ሁኔታ ሰው ያወቀ ይሄ ልጅ ቸገረኝ ብሎ መጣ መተው ከቸገረው ቸገረው በቃ ቸገረው እማትረዱ ሰዎች ምክንያት አላችሁ በዚህ በዚህ ምክንያት አትረዱ ዳስ ፋይን ግን ልጁ እንዳይረዳ ይሄ ሁሉ ቅናትና ትጋት ምን ያስፈልጋል የሚረዳው ይርዳው አልተታለለም የሚረዳው ሰውዬ ምክንያቱም ውስጡ አምኖበት ለአንድ ለተቸገረ ሰው ረርቱ ሄዷል በቃ ተውት ይርዳ ጸጉሩን እየተቀለለ ነው ጥንቸል ያሳድግ ነበር ዳክ ያሳድግ ነበር ምን አገባ ካረዳ ትርዳው ልጁን ስለቸገረው በቃ ፈጦ መጣ ማንንም ደስተኛ አይደለም አልወጣ ለመለመን ክራይቴሪያ ወጥቷል ኢትዮጵያ ውስጥ የለም የሚለምን ሰው እንዲህ ነው መልበስ ያለበት የሚለምን ሰው ይሄን ቃላት ይጠቀም የሚለምን ሰው እዚህ ቦታ ላይ ይሁን የሚል ህግ አለ ወይ ለልመና ልጁ የልመና ልምድ ራሱ ስለሌለው የኡነ ተቸግሮ ስለሆነ በቃ ኖርማል እንደሚያወራው ቃል ተጠቅሞ ለመነ ጠየቀ ተቸገረ ከቻልክ እርዳው ካልቻልክ ተው ደምን ሌላው እንዳይረዳው ይሁሉ ትግል ውስጥ ትገባለህ ቪዲዮ እየሰራ እየተወያየ እየተከራከረ እንዳይረዳ ሰው እንግዲህ ልብ ያለውም እንደዚህ ማድረግ ይችላል ሰው ማጅራት እየመታ ይኖር የለ እንዴ ሰላም ቤተሰብ እንደናችሁ ይሄ ወንድማችንን ቫይራል ወስደው ክፉም የተናገሩት መልካም የተናገሩት ወንድምናቶች አሉ። እኛ ግን ለምንድነው ማናግዘው ለምንድነው ማንረዳው? ምክንያቱም አንድ ሰው ሐኪም ቤት ሄዶ አሞኛል ሲል እና ህመሙን ሲናገር ሐኪሙ የሚሰጠው ነገር መድኃኒት እንጂ የምክር አገልግሎት አይደለም የሚሰጠው ወይም ለምን መጣ ለምን ታመምከ ያለ ስሙን ሲያጠለሽ አታይ ስለዚህ ወንድማችን አግፉኝ አግዙኝ ደግፉኝ ባለው መሰረት እኛ ማረግ ምን ይችላል ምንድነው ማገዝና መደገፍ ነው ስለዚህ እኔ ቤት ላይ
አራት መቶ አስራ ሁለት ሺህ የማቃቸው እውነተኛ ወንድምና እህቶቼ ቃል ገብተውልኛል። አራት መቶ አስራ ሁለት ሺህ ብር ቅዳሜ ከሰዓት በኋላ እኔ ፔጅ ላይ ይሄ ወንድማችን ገብቶ ይረከባል። እዮባዬ ሰላም ይብዛ። ማናችንም አግኝቶ ማጣት ያለ ነው። አንተ ግን ቁም ነገር ይዘህ በቁም ነገር ትልቅ ደረጃ እንድደርስ የቻልነው እናደርጋለን። ሰላም ይብዛልኝ። ቅዳሜ እንገናኝ አባቴ። መልካም ጊዜ። ለእኔ አራዳ ሰው ማክበርና ለሰው መራራት የሚችል ሰው ነው። ያ አራዳ ነው። ለሰው ማታዝንና ማትራራ ልብ ጥሩ ነገር ማይመኝ ለሰው ከሆንክ ፋራን። ፋራ ደግሞ እግዚአብሔር አይወድም። ፋራ እግዚአብሔር ለፋራ ጊዜም የለው ኖሮትም አያውቅም። እርሃቤ ያደከመኝ በታጠፋ አንጀቴ እውቀት ፈለግኩ እንጂ ኃይልን ማጀቴ መች ሞላልኝና ሊጠነክር ጎኔ ተመስ በተዋዳሪ ደረሰነኝ። እኔ ቆይ እውነት መናገር ጥላቻን ቢያስከትል አድር ባይ መሆኑ ህሊናን ቢያቆስል አውጥቼ አውርጄ ወሰንኩኝ። ዝም ምልል ከሞትን በኋላ ምን የሚሆን መስባችሁ? ሰዎች ሁሉ ለኛ ያላቸውን ፍቅር ለመግለጽ ይሞክራሉ። ሰዎች ሁሉ የኛን መልካም ባህሪ ለመናገር ይሞክራሉ። ምን አይነት ጥሩ ልጅ ነበር፣ ምን አይነት ሰው የሚሰማ መልካም ሰው ነበር ይላሉ። ነገር ግን ብቻን ሆነ ፍቅር የሚሰጥን ሰው አትስትቸገር ያላዩ ሰዎች አሁን በጣም እንደሚወዱ አንተን በማጣታቸው ደግሞ ያገኛቸውን ፈተና የሚቸገሩትን መቸገር ገልጸው ፖስት ፎቶን ያረጋሉ። ያ ሁሉ ግን የሚሆነው አንተ ከሞትክ በኋላ ነው። ፍቅር በፈለክ ሰዓት፣ ሰው በፈለክ ሰዓት አጠገብ ያልነበሩ ያላናገሩ ያልደወሉሉ ሰዎች ከሞትክ በኋላ ስራቸውን ትተው ሁሉ ነገራቸውን ትተው ቀብር ስነ ስርዓት ላይ ይገኛሉ። ለአንተ ለመሸኘት ጊዜ ይሰጣሉ። በህይወት ቆመ ያረዱ በህይወት ቆመ ያላዩ ሁሉ ከሞትክ በኋላ ነው ያንን የሚያደርጉትና ሰውን በህይወት እያለ ተረዳን እንርዳው። ሰውን በህይወት እያለ ማገዝ ካለብን እናግዘው። ከሞተ በኋላ ምን ያደርጋል? አረ ወገን ግን ለቅሷችን ወዴት እየሄደ ነው? ሀዘናችን ወዴት እየተቀየረ ነው? አሁን ማታ ልናሰባዝን ስንሄድ ምን ባይጠሩ ነው እንዳለ ቴብሉ ዊስኪ ነው ቢራ ነው ክትፎ ነው የምር ግን ለቅሶ ቤት ነው እንደመጣሁት ብዬ በጣም ነው ግራ የገባኝ። ከዛ አንዳንድ ጓዶች ቁጭ ብለው ካርታቸውን እየተጫወቱ ቢራቸውን እየጠጡ ሲሉም ውስኪያቸውን እየጠጡ በቃ ጨ ብለው ሰከሩ። መሀል ላይ ምን ቢሉ ጥሩ ነው? ቤት እንቀይር። አያችሁ ክለብ የለመደ ሰው ችግሩ ይሄ ነው። በእርግጥ አይፈረድባቸውም፣ ሁኔታውም እንደዛ ያስብል ነበረ። ወይ ጉድ አለች አያቴ። ሀብታሙ ዘመዳችሁ ከችግር ውስጥ ያውጣኛ ብላችሁ እንደምታምኑት እንዴት ሀብታሙ ዘመዳችሁን የፈጠሩን አምላካችሁን ተጠራጠራችሁት? እንዴት እመኑት። ልክ ትላንትና ከእግር ውስጥ እንዳወጣችሁ ዛሬም ያወጣችኋል። ለችግራችሁም ንገሩት። የያዛችሁ አምላክ ከእሱ እንደሚበልጥ። አዎ እንግዲህ እንደምታዩት እንግዲህ እውነት ነው። እንግዲህ ስለ ሰው ጥሩ ማሰብ በጊዜ ነው እንጂ ካለፈ በኋላ ምንም ነገር ቢደረግና ከንፈር ቢመጠጥ ምንም ዋጋ የለውም እና ልክ ነው። ከዛ ደግሞ ቁጭ ብሎ ስለሱ እያሰቡ ብዙ ነገር ማድረግ ማለት ነው። እንግዲህ በለቅሶም እንደሰማችሁት ያሳዝናል የኛ ነገር። ለማንኛውም እንግዲህ እንደሚመቻችሁ እርግጠኛ ነኝ። እስቲ ደግሞ ወደሚቀጥለው ልሂድ። እርሃቤ ያደከመኝ በታጠፋ አንጀቴ እውቀት ፈለግኩ እንጂ ኃይልን ማጀቴ መች ሞላልኝና ሊጠነክር ጎኔ ተመስ በተዋዳሪ ደረሰነኝ። እኔ ተዋጆ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ያለ አግባብ መስጊድ አታፍርሱ። መስጊድ አፍርሶ ደግሞ አገር መገንባት የማይሆን ነው። እኛ ከሙስሊም እህት ወንድሞቻችን ጎን ነን። አንዴ በቤተክርስቲያን አንዴ በመስጊዱ ማንንም ሳይፈሩ ገብተው እየናዱ ሶላት የሰገደ ለአላህ የተገዛ ሕይወቱን እያጣ እንዲህ እንደዋዛ እናት መለኮሳት የመለኮሱበት የኖሩበት ገዳም አህዱ ተብሎ ቅዳሴ ባይወጣም ለአምላክ የወደቀ የተገዛ ጉልበት በዝናቡ ፈንታ ሞርታር ቢወርድበት ይበራል ይነጋል ነገም ሌላ ቀን ነው
መቼም ባለጊዜ ቀንስኪ አልፈንዲ ነው ከመድር ድርሻይ አንዳ ሳወርሰኝ ምንም ሳቀምሰኝ ሳይሰጥ ሲመልሰኝ ሲያሸው በጦሩ ሲፈልግ በዘሩ መሽጎ ተሸሽጎ የመድር አካል መሆኔን ረስቶ ረስቴን ቀምቶ ለራስ ያግበሰብስ ሰክኖ ተመቻችቶ ሰማይ ነው ረስትሽ ብሎ ያሳየኛል አምላክ የቸረኝ እሱ ይነፍገኛል እኔን በጎዳና እሱን በመቃልጋ ለጥ ብሎ ይተኛል ባይመቸኝ እንኳን ገርፎ ያስተኛኛል ጊዜው ነው መሰለኝ የነንዳሻው ትውልድ የነንዳሻው ዘመን ለኔ ግን በክቶኛል አው እንግዲህ እንደተመለከታችሁት በጣም ይገርም ከጣሚሽ ናቸው ያሉን በጣም በጣም ብዙ አይነት ነገር ነው እንደዚህ አይነት ነገር የሚከሰተው እናየው በጣም ደስ ይላል በተለይ በዚህ ሰዓት እንግዲህ ያው አንዳንድ ሰዎች ምንን ጥያቄ ጠይቀውኛል በጣም ማለት ምንድነው ሃይማኖት ለሃይማኖት የሚጋጫል አንተ ግን ምንድነው አይነት ጥያቄዎች ሁሉ ይጠየቃሉ ነገር ግን ማወቅ ያለብን ሁላችንም በህይወትኛው ሃይማኖት ላይ ቢሆን ትክክለኛው ሃይማኖት ማለት ነው እኔ ብዙ ጊዜ ትክክለኛ ሃይማኖት እንላቸዋለሁና እነዚህ ሃይማኖቶች በምንም ተአምር ሰውን ጥሉ የሚል አይመስለኝም ሰውን ጥሉ የሚል ህግ የላቸው እንኳን ሰውን መጥላት አይደለም ብዙዎቻችን በብዙ ነገር ምክንያት ተከፍተን መሪ እየጠላን ነው መሪ እንኳን እንድንጠላ አይፈቀድም በሃይማኖት በእምነታችን ማለት ነው እና አጣሞ መሪን የሚያመጣው ፈጣሪ እንደሆነ ከዚህ በፊት ብዙ አስተማሪዎች አስተምረውናል በመጽሐፍ ቅዱስም የተጠቀሰ ነገር ስለሆነ ከኛ የሚጠበቀው ጸሎት ነው ሚናደዱ ሰዎች አሉ እንደዚህ ሲል በጣም ይገርመኛልና ጸሎት ነው እኔ በጣም ማምንበት ጉዳይ ነው ኦኬ ምንም ያመጣውት ነገር የለም ይሄንን ሁሉ ህይወት ስኖር ማለት ነው ተሰድጃለሁ ብዙ አይነት ነገሮችን አሳልፊያለሁ በዚህ ህይወቴ ውስጥ ያሸነፍኩበት ትልቁ መሳሪያ ፈጣሪ ነው እና በፈጣሪ ያሸነፍኩት ደግሞ ስጸልይ ራሴን ዝቅ አድርጌ ከማንም በታች አድርጌ ስለቆምኩ ነው እስከዛሬ ድረስ በዚህ አይነት ሁኔታ ላይ ያለሁትና አሁንም ቢሆን ለሰዎች መምከር ካለብኝ የምመክረው ነገር ቢኖር ይሄው ነው በመጮህ በመናደድ ራሳችንን ስትረስን ጨርምራለን እንጂ 5 ሳንቲም የምንቀጥለው ነገር የለም በህይወታችንም ሆነ በሚፈጠሩት ነገር ይቅርበለን ይያን ለሀገራችን መጸለይ ሁላችንም ግዴታ ነው ያልኩኝ እንግዲህ ዛሬ ፕሮግራሙን በዚህ አጠናቀቅላችኋለሁ ከተመቻችሁ ተለመደችዋን እንግዲህ ኮሜንታችሁን ጻፉ ይያልኩኝ አዲስ ለሆናችሁም ደግሞ ሰብስክራይብ አድርጉ ይያልኩ እንግዲህ እንደያያችኋለሁ መልካም ጊዜ ይሁንላችሁ እንደተለመደው አንዲት ነገር ተባርግ ይለላያችሁ ቻው አንተ ሻጋዩ ድምጻ መረዋው ሽሜ አው አይደለም ዘፈኑ ከመጣው በሽታ ከሰሞኑ ወደው ደስ አይልም አረመኑ ቀፋፊ ነው አይለመደስ የሰውራቹ ሰው ይከርስ ከፈረንጃ ሀገር ይዞታታ ተንቀቅ ንበለርስ መጣ አደገኛ ነው አዛቃቂ እትልሽን ተንቀቅ ጉልስ ተጂ ዘምብል ዘሽ አቡላ እንግዳ መደሪዝ መጠጥ ቤት ገብቶ መላላሱ መሳሳሙ ዋናው መስነው ደሱ እርሃቤ ያደከመኝ በታጠፋ አንጀቴ ውቀት ፈለኩ እንጂ ኃይልን ማጀቴ መች ሞላልኝና ሊጠነክር ጎኔ ተመስወት ዋዳሪ ደረሰንኝኔ ሰው የለህም ብሎ እንደንስሳናቀኝ ዛሬም እንደ ትላት ደጋግሞ ረገጠኝ ነገም እንደ ዛሬው ሲሆን ይታየኛል አባት የሌለው ልጅ ወንፌ ተሰጠኛል